ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የኖህ ሚዲያ ተከታታዮች አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኖህ ሚዲያ ጋር ስለምታደርጉ ምስጋናችን በእያላችሁበት ይድረስ እያልን ወደ መረጃዎች እናልፋለን። ከባህር ዳርና አካባቢ ታፍኖ ወደ ላይ ጋይንት ተወስዶ በነፋስ ሞጫ ማረሚያ ቤት የከረሙት የግፍ እስረኞች ወደ ባህር ዳር እንዲመለሱ መደረጉ ተገለጸ። በተያያዘ በመራዊ ከሳምንት በፊት የፋኖ አባል ናችሁ በሚል የታፈኑት እስካሁን ፍርድ ቤት አልቀረቡም። ከአሁን ቀደምም በአሸባሪው ወያኔ መራሹ ስርዓት እና በብአዴን ምስለኔዎቹ ስለ አማራ ብሎም ስለ ኢትዮጵያ ሕዝብ ብሎ በየእስር ቤቱ ቤት ከፍተኛ ግፍና በደል የተፈጸመበትን አሸናፊ አካሉንና ትህትና በላይን ጨምሮ ከባህር ዳርና አካባቢው በተረኛው የኦህዴድ ብልጽግናና ጌታቸውን በቀየሩ በብአዴን ምስለኔዎች ታፍነው ወደ ደቡብ ጎንደር ዞን ላይ ጋይንት ተወስዶ የከረሙት የግፍ እስረኞች በሕዝብ ተቃውሞ ሰኔ 8 2014 ወደ ባህር ዳር እንዲመለሱ ተደርጓል። የአማራ ብሔራዊ ንቅናቄ አብን የምዕራብ ጎጃም ዞን ምክትል ሰብሳቢ አሸናፊ አካሉ አሁን ላይ በባህር ዳር 3ኛ ፖሊስ ጣቢያ ታስሮ ይገኛል። በባህል ትውውቅ ረገድ ጠንካራ የአክቲቪዝም ስራ በመስራት የምትታወቀው ቲና በላይም ወደ ሌላ ፖሊስ ጣቢያ ተወስዳለች። ለወር ያክል በላይ ጋይንት ማጎሪያ ካምፕ ለብቻዋ በአንድ ክፍል ታፍና የቆየችው ቲና በላይ በአካሏ ላይ ከፍተኛ መጎሳቆል እንደደረሰባትና ማዘኑን የገለጸው ጠበቃ አስረስ ማረ ዳምጤ ገልጧል። ሰኔ 9 2014 ከሰዓት በክልሉ ጠቅላይ ፍርድ ቤት እንደምትቀርብ ገልጾ የባህር ዳር ወጣቶችን በቦታው በመገኘት አጋርነታቸውን እንድታሳዩት ሲልም አስረስ ማረ ዳምጤ በማህበራዊ ትስስር ገጹ መልእክት አስተላልፏል። በተያያዘ ኖህ ሚዲያ ከቤተሰብ ያገኘው መረጃ እንዳመለከተው ሰኔ 2 ቀን 2014 ዓመተ ምህረት መራዊ ላይ ፋኖ ናችሁ በሚል በመንግስታዊ አፋኝ ቡድኑ በግፍ የታሰሩት አንደኛ አንሙት የኔዋስ፣ ሁለት ይልቃል አብቼ፣ ሶስት ያዕቆብ ወንዴና ሌሎች የመርአይ ከተማ ወጣቶች እስካሁን ፍርድ ቤት አልቀረቡም። ኮሚሽነር ቢሰጥ ጌታውን ከእስር ተፈቱ። የመስከረም አበራ የ30 ሺህ ብር ዋስትና ጸንቶ ከእስር ተፈታች። የእነ ፍቅረ ማርያም ሙላቱ መዝገብ ለነገ ተቀጠረ። መምህርት መስከረም አበራ በ30 ሺህ ብር ዋስትና ከእስር እንድትፈታ የፌዴራሉ የመጀመሪያ እና ከፍተኛ ፍርድ ቤቶች አራዳ ምድብ ችሎት ብይን መስጠታቸው ይታወሳል። ይሁን እንጂ ፖሊስ የዋስትና ብይኑን በመቃወም ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በትናንትናው ዕለት ይግባኝ ብሎ ነበር። የፖሊስን ጥያቄ ዛሬ የመረመረው ጠቅላይ ፍርድ ቤቱ ጥያቄውን ውድቅ በማድረግ ዋስትናውን አጽንቶታል። ከእስርም ተፈታለች። ፍርድ ቤቱ በተመሳሳይ በእነ ፍቅረ ማርያም ሙላቱ መዝገብ የሚገኙ ከፊል የባልደራስ አባላትን የዋስትና ጥያቄ በተመለከተ የመጨረሻ ውሳኔ ለመስጠት ለነገ ጠዋት 4 ሰዓት ላይ መዝገቡን ቀጥሮታል። ይህ በእንዲህ እንዳለ የቀድሞ የአማራ ክልል ልዩ ኃይል ፖሊስ የዘመቻ መምሪያ ምክትል አዛዥ የነበሩት ኮሚሽነር ቢሰጥ ጌታሁን ከአንድ ወር በፊት በወልዲያ ከተማ ቁጥጥር ስር ቆይተው ከእስር ተለቀዋል። ኮሚሽነር ቢሰጥ ጌታሁን በፌዴራል የደህንነት ኃይሎች በወልዲያ ከተማ አንደኛ ፖሊስ ጣቢያ ታስረው ቆይተዋል። ኮሚሽነር ቢሰጥ ለአንድ ወር ፍርድ ቤት ያልቀረቡ ሲሆን በምን ምክንያት እንደታሰሩ የሚያውቁት ነገር አልነበረም። የፌዴራል መንግስት ደህንነቶች በወልዲያ ከተማ ኮሚሽነሩን ወደ በላይ አካል እስከሚወስዷቸው ድረስ በአደራ መልክ አስቀምጧቸው እንደነበር ተገልጿል። ኮሚሽነር ቢሰጥ ጌታሁን ሐምሌ 14 2013 ዓ.ም ጀምሮ የአማራ ክልል ልዩ ኃይል የዘመቻ መምሪያ ምክትል አዛዥ ሆነው መስራታቸው ይታወቃል። የበለጠ ሞላና ግብረአበሮቹ ጥያቄ በምርጫ ቦርድ ውድቅ ሆነ። የኢትዮጵያ ብሔራዊ ምርጫ ቦርድ የአማራ ብሔራዊ ንቅናቄ አብን የጠየቀውን የጉባኤ ራዘምልኝ ጥያቄውን ውድቅ አደረገ። ቀደም ሲል ቦርዱ በሰጠው ውሳኔ መሰረት በሁለት ወራት ውስጥ ጠቅላላ ጉባኤውን እንዲያካሂድ አሳስቧል። የኢትዮጵያ ብሔራዊ ምርጫ ቦርድ የአማራ ብሔራዊ ንቅናቄ አብን የጠቅላላ ጉባኤ ቀን ይራዘምልኝ ሲል ግንቦት 5 ቀን 2014 ዓ.ም በቁጥር አብን 361 ህዝባር 2014 ለቦርዱ በጻፈው ደብዳቤ ምላሽ ሰጥቷል። አብን ቦርዱ መፍትሄ እንዲሰጠን በማለት ፓርቲው በታዛቢዎች ገለልተኝነት ላይ ያነሳውን ቅሬታ ውድቅ በማድረግ ካቀረቡት ሪፖርት በተለየ ማስረጃ አለኝ በማለት የሚያቀርበው ማንኛውም ቦርዱ ተቀብሎ ለመመርመር ዝግጁ መሆኑን አስታውቋል። ነገር ግን ይህ ማስረጃ ባልቀረበበት ሁኔታ ቦርዱ የላካቸው ታዛቢዎች ያቀረቡትን ሪፖርት በድጋሚ የሚመረምርበት አግባብ የሌለ መሆኑን ለማሳወቅ እንወዳለን ብሏል። ፓርቲው ድርጅታዊ ሪፎርም ለማድረግ በማሰብ የተለያዩ ስራዎችን የሚሰሩ ኮሚቴዎችን እያደራጀ መሆኑንና የገንዘብ እጥረትን እንደ ምክንያት በመግለጽ በሁለት ወራት ጊዜ ውስጥ የጠቅላላ ጉባኤ ስብሰባ ለማካሄድ አንችልም በማለት ለስድስት ወራት እንዲራዘምለት ስለመጠየቁ ቦርዱ አውስቷል። ቦርዱ ለፓርቲው የሰጠው ጊዜ
በቂ በመሆኑ የፓርቲው ድርጅታዊ ሪፎርም ስራ በአጭር ጊዜ ለማከናወን የሚችልበትን መንገድ የማዘጋጀት ኃላፊነት ያለበት በመሆኑ የገንዘብ እጥረትን በተመለከተ ፓርቲው ከመንግስት የሚሰጠውን የገንዘብ ድጋፍ ከቦርዱ በመውሰድ ማውጣት የሚችልበት አጋጣሚ ስላለ በማለት ጥያቄውን ውድቅ አድርጎታል። ምርጫ ቦርድ ሲቀጥል ማንኛውም ፓርቲ ጠቅላላ ጉባኤም ሆነ ሌሎች ስብሰባዎችን ውሳኔ ማሳለፍ የሚገባው ግልጽ በሆነ እጅ በማውጣት በተቆጠረ ወይም በሚስጥር ድምፅ በመስጠት መወሰን ሲገባው ከህግና መተዳደሪያ ደንብ ውጪ በጭብጨባ የተሰጠ ውሳኔ ተቀባይነት የሌለው መሆኑን ፓርቲው ለወደፊቱ ከዚህ ድርጊት እንዲቆጠብ በጥብቅ እናሳውቃለን ብሏል። በመሆኑም አብን የጠቅላላ ጉባኤ ስብሰባ ከመደረጉ በፊት ማሻሻያ የተደረገባቸውን የመተዳደሪያ ደንብ አንቀጾች የተካተቱበት ረቂቅ መተዳደሪያ ደንብ ጉባኤው ከመደረጉ ከሰኔ 18 2014 በፊት ለቦርዱ እንዲልክ በድጋሚ አሳስቧል። ዜና እረፍት። ደሴ ቧንቧ ውሃ አካባቢ የእውነተኛ አማራዎች ደም ሰኞ ዕለት ፈሷል። ጀግኖቹ ተሰውተዋል። ስርዓተ ቀብራቸውን በተወለዱበት የደሴ ዙሪያ ልዩ ስሙ ጽድ ገበያ ሰፈር ዛሬ ተፈጽሟል። እስካሁን በምክንያት ዝም ብልም፣ አሁን ግን ይፋ ማድረግ ስላለብኝ ልብ ሰባሪውን ክስተት በሚመለከት እንደሚከተለው መረጃ ጥናቅሬ ብቅ አልኩ። ሰኞ ሰኔ 6 ቀን 2014 ዓ.ም ደሴ ከተማ በነበረው የተኩስ ልውውጥ ሂደት የደሴ ዙሪያ ተወላጅና የአማራ ህዝባዊ ኃይል ፋኖ በወሎ ምክትል ሰብሳቢ የነበረው ሻለቃ ሙልጌታ ይመርና ወንድሙ ፋኖ ሰይድ ይመር እንዲሁም ሌላ አንድ ስሙ ያልተገለጸ የተንታው ተወላጅ ፋኖ መስዋዕት መሆናቸው ታውቋል። በትግል ስሙ አዳኙ ተብሎ የሚጠራው የሻለቃ ወንድም አብሮ የተሰዋው በነበረው ትንቅንቅ መሃል በተተኮሰ ጥይት ተመቶ ሲሆን ሻለቃውም ትጥቅ አውርዶ ያሉትን ገድሎ ሊሰዋ ችሏል። የህዝባዊ ኃይሉ አመራርና አባላት በሸለቃውና በአዳኙ ህልፈት የተሰማቸውን ጥልቅ ሀዘን ገልጸው የጓዳቸው መስዋዕትነት ከንቱ እንዳይሆን የመረረና የከረረ ጸረ ባንዳ ትግል እንደሚያደርጉ ገልጸውልኛል። የአማራ ህዝባዊ ኃይል በወሎ የተመሰረተው በወታደራዊ ብቃት፣ በሞራልና ወንድነት እንዲሁም በትጥቅ ከማንም በማያንስ ኃይል ነው። የወታደራዊ ሳይንስ ጠበብት የሆነ ምልስ የኢፌዴሪ መከላከያ ሰራዊት መኮንኖች ጭምር አሉበት። የዚህ ከሚዲያና የቀልድ ሜዳ የተሰወረው ኃይል አባላት ከዚህ ቀደም ደሴ ላይ በተመሳሳይ ሰፈር እዚሁ ቧንቧ ውሃ በዱሽቃ እና ሞርተር ከበባ ተደርጎባቸው ሰብረው የወጡ አናብስት ናቸው። ሻለቃው መምህርና ወታደር ነበር። በኋላም የአባቱን ደም መልሶ በየሹምና በተለያየን ወንዞች ተፋሰስ ያለ ጫካ ውስጥ ቤዙን አድርጎ ለሰባት ዓመታት በሽፍትነት ኖሯል። ጁንታው ጦርነት መጀመሩን ተከትሎ በገዢዎቹ ምህረት ተደረገለትና መንግስትን እንዲያገዝ ትእዛዝ ተሰጥቶት የህልውና ዘማች ሆነ። በወገል ጤናና በከለላ የሚያኮራ የጦር ሜዳ ጀብዱ ፈጽሞ ጁንታውን አፈር ማስጋት ቻለ። ሰኞ ዕለት ግን መንግስት ሻለቃውን ከዳው። ምሬህ አለው ያለው መንግስት ና ትጥቅህን አውርድ ብሎ አዘዘው። ሻለቃውም የእኔ ውለታ ይህ ነው ወይ? ከጫካዬ ሳለሁና መንግስትና አገር አድንልን ብላችሁ ለምናችሁ አምጥታችሁ እንዴት ትከዳላችሁ? እኔማ ትጥቄን ከማወርድ በክብር ሞቼ መቃብር ልውረድ አለ። ትጥቅ ፍታ ያሉትን አፋኞች የሙልጌታ ትጥቅ ቋጠሮ ጥብቅ ነው ብሎ አሻፈረኝ አለ። በዚህ ቅጽበት ንቅንቁ ጀመረ። ደሴ ተጨነቀች። ትጥቅ አስፈቺዎችና ትጥቅ ፍታ የተባለው ጀግና ቧንቧ ውሃ ሰፈር ተያይዘው ላይነሱ ወደቁ። ጀግና ብርሌ ነው ሳይቆይ ይሰበራል የሚባለው እውነት ኑሮ አለካ። የምስራቁ የአማራ ግዛት ክስተት የነበረውና ሶስት የደሴ ዙሪያ ወረዳ ጽድ ገበያ አካባቢ ቀበሌዎችን በጁንታ ሳያስደፍር የቀረው የወንዶች ቁና በሰኔዋ ሰኞ ቀና ላይል ተደፍቷል። ቃላት የማይገልጸውና በዚህ ዘመን ወጌሻ በቀላል የማይጠገን ስብራት ደርሶብናል። ጀግናውን የተረኞች ጅብ በሉት ጃል ነፍስ ይማር ከማለት በዘለለ ፋኖ የተሰዋለትን ትግል ዳር ማድረስና ከተረኛና ባንዳ ጋር ተጋፈጥ እንጂ አንገተም እንዳትሰብር የሚለውን እሳቢውን ብሎም አማራነት እንከፍላለን ህይወት የሚል ቃል ኪዳኑን ማክበር ጀግናውንም መዘከር ይገባናል። በውሸትና ክህደት ቁንቅል ንግስናውን የተቀባው የበሻሻ ንጉስም ህዝብን እየዋሸ መምራት እንደማይችል በተግባርና በአጭር ቀን ማሳወቅ አለብን። ከሃዲውና ዱርዮ የጣሊያኗ ሲሲሊን ማፊያ የሚያስንቀው ስብስብ እጅ ላይ ሀገሬ ስለወደቀች አዝናለሁ። ትግሉ ይቀጥላል። የሻለቃ ሙልጌታን ቃል ኪዳን እንጠብቃለን፣ አንንበረከክም። ይህ መረጃ ለሁሉም ኢትዮጵያዊ በማጋራት የመንግስትን ቅሌትና በፋኖ ላይ የሚፈጸመውን ክህደት አጋልጦልን በወንድሞቻችን ደም የተጨማለቀው የተረኞች ወንበዴ መንግስት እርስ በርስ አማራን ማጫረስ የሚል ማኒፌስቶ አዘጋጅቶ ወደ ስራ መግባቱ ታውቆ ሁሉም አማራ እንዲነቃ ይሁን ሲሉ የህዝባዊ ኃይሉ አመራሮችና አባላት ገልጸዋል። መልእክታቸው ለመላው
ወደመላው አማራ እንዲደርስ ይሁን። የደሴ ከተማ ኮሙኒኬሽን በለቀቀው የሐሰትና ፋኖችን የመወንጀል ዜና ሁላችንም አፍረናል። በመረት ወደ ሰላማዊ ሰው የተመለሰን ሰው እንደ ተራ ሽፍታና በማደኛ እንደሚፈልግ የእስር ማዘዣ ዋራን በፍርድ ቤት እንደተጻፈበት ተጠርጣሪ አድርጎ ማቅረብ አንድ ትልቅ የመንግስት ተቋም አይጠበቅም። የአማራን ህዝብ መዋሸት እንደ ንቀት ስለሚቆጠር ህዝብን ይቅርታ መጠየቅ ያስፈልጋል። የተረኞች ሲራ ሳይገባቸው ወይም ተገደው ከወንድሞቻቸው ጋር በተናነቁትና በተሰዉት የጸጥታ አካላት ተገቢ ያልሆነ ህልፈት በግሌ እጅጉን አዝናለሁ። ሁሉም አማራ ነበሩ፣ ሁሉም ወንድሞቻችን ነበሩ። ጠላታችን የአራት ኪሎና ደሴ ላይ ያሉት ቅጥዮቹ ናቸው። እዛዙን ሰጥቶ እርስ በርስ ያጫረስንን አካል በጥናት እንደርስበታል። እውነት አይቀበርም፣ አማራም በባንዳ አይሰበርም። የተከበራችሁና የተወደዳችሁ ውድ የኖህ ሚዲያ ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኖህ ሚዲያ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።